ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ለጌታችን ለመዳኒታችን ለኢየሱስ ክርስቶስ ለልደት በዓል ለመላው ክርስትና እምነት ተከታታዮች እንኳን አደረሳችሁ ብያለሁ። ዛሬ ካፕኬክ በመጥበሻ ልሰራ ነው። አብረን እንሰራለን። እንግዲህ የሚያስፈልገውን እንደዚህ አዘጋጅቻለሁኝ። ተከታተሉኝ። ፍትህ ደግሞ ለሳውዲ እግዚአብሔር ሳውዲዎችን የሚጎብኛቸው በመንግስት የሚደረገውን እንግዲህ ልቦና ይስጣቸው። እነሱን ብርታትን ጥንካሬን እመኛለሁ። ወደ ቪዲዮ ይሄን ይመስላል። እንግዲህ ይሄንን የሚመስል እንዴት እንደሰራሁኝ ከዚህ ጋር ማባያ ነው። 3 እንቁላል ነው የተጠቀምኩት። ለዚህ ሩብ ጉዳይ ስኳር፣ ቫኒላ፣ ዘይትም 3/4 ሩብ ጉዳይ ማለት ነው ለካፕ፣ ወተት፣ ቤኪንግ ፓውደር፣ ጨው፣ ትንሽ ጨው፣ አንድ ካፕ ከግማሽ ዱቄት በትንሹ ስለምሰራ ነው። በብዛት ስትፈልጉ እንደመጠናችሁ መጨመር ትችላላችሁ። እኔ ግን በትንሹ መስራት ስለፈለኩኝ ነው። ይሄን ብዙ ነው፣ ይበቃል፣ በቂ ነው። 3 እንቁላል ከስኳር ጋር ቫኒላ ጨምሬ እመታለሁ። በመኪናም ባይሆን በእጅ ነው። አጋጣሚ መኪናውን ስላወጣሁት ነው እንጂ 3 እንቁላል ጨምሬ ቫኒላ ረኩኝና አመጣዋለሁ። ከዛ ስኳር ጨምራለሁ። መኪናውን ስላወጣው በኋላ እዛ ላይ በእጅ ቢመታ አሪፍ በደንብ የሚመታ በእጅ ይመታል። ወተቱ ዱቄቱን ጨምሮ እና ለዛ ነው ከእንትን ካልኩ በኋላ ደግሞ ከምገለብጥ አልኩና በዚሁ ቀጠልኩኝ። ስኳሩ በጣም ቀዝቃዛም ስለሆነ ይሄን ስለተጠቀመው አሁን እንደዛው ብላክ በፊት የምጠቀመው ብላክ ስለሆነ ክሬም ሊሆን ለዛ ነው ብዬ ስላሰብኩ መሰለኝ
ለኔ ልክ አልመጣልኝም ይቀጥንብኛል ዘይቴን ጨምሬ መታለው ያን ላይ ነገር የለም ግን ይቀጥላል ወተት ጨምራለሁ ወተቴም በዛው ልክ ነው አይቼ ከወፈረብኝ መጨመርም ስለምችል ወተት ግማሽ ካፕን ብጨምር ችግር የለውም አሁን መጨረሻው ሲታይ የሚያስፈልገው አይነት ከሆነ ወተት ጨምራለሁ አሁን ቤኪንግ ፓውደርን ቻዌን ዱቄቴ ላይ አድርጋለሁ ዱቄቴ የተነፋ ስለሆነ ቤኪንግ ፓውደር ደግሞ ትንሽ የተቋጠረ ነገር ሊኖረው ስለሚችል እሱን እነፋለሁ ዱቄቴ ተነፍቷል ቤኪንግ ፓውደሬን ነው ነፍቼም ጨምረው ለመክሰስ የሚሆን ለልጆች በጣም ይወዱታል ልጆች በተለይ በጣም ይወዱታል ልጅ ያለበት ቤት ከሆነ ደግሞ አንድም ነገር ሳይቀርብ ነው ከመጥበሻው ላይ የሚያልቀው ልጆች በብዛት ይወዱታል የተቋጠረ ነገር አለው በኋላ አይፈርስም ቤኪንግ ፓውደር ነው ቆርጠት ከስኳር የበለጠ ይጠነክራል ትንሽ ካዋሃድኩት በኋላ የማያስፈልገውም ቅጥነቱ በቂ ነው ታዩት እንግዲህ ያው በመጥበሻዬ ነገር ዘይት አሰስኩ እንግዲህ ይሄ ነው የዛሬው ቪዲዮአችን ከወደዳችሁት ላይክ ሼር ሰብስክራይብ አድርጉ ያው ይሄን እንደዚህ በእንደዚህ መልኩ ሰርቼዋለሁ ሁሉንም መቅረጽ ስላልተመቸኝ ነው በእንደዚህ መልኩ ሰርቼዋለሁ ከወደዳችሁት ላይክ ሼር ሰብስክራይብ በማድረግ አበረታቱኝ በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ጠቅ በእንደዚህ በጣታችሁ እንደዚህ ጠቅ አድርጓት ከዛ በየጊዜው የምለቀው ቪዲዮ ይመጣላችኋል አሪፍ ሙያ ትማራላችሁ ከኔ መልካም ማረግ ለራስ ነው ይሄንንም የማያውቁ ስላሉ ያው ይጠቅማል ለማለት ያህል ነው ለልጆች ለመክሰስ ለአዋቂዎች ለቡና ቁርስ አሪፍ ነው ደግሞ ልስ ያለች ናት ደስ የምትል ከፍ ማድረግ ይቻላል እንደፈለጋችሁት መጠን ከፍ ማድረግ ትችላላችሁ በዚህ መልኩ እንግዲህ ዛሬውን ቪዲዮውን አጠናቅቃለሁ አብራችሁኝ ስለነበራችሁ አመሰግናለሁ ላይክ አድርጉ ሰብስክራይብ ሼር የታሰሩትንም ደግሞ እግዚአብሔር ያስፈታቸው እግዚአብሔር ይጎብኛቸው ለሀገራቸው ምድር ያብቃቸው መልካም በዓል ይሁንላችሁ ለበዓል ዋዜማ ይሄን አበርክቼላችኋለሁ እንግዲህ ጊዜ ከተገኘ ለበዓል ደግሞ ድፎ ዳቦ ከቻ አድርግላችኋለሁ አመሰግናለሁ አብራችሁኝ ስለነበራችሁ ተባረኩ ክበሩልኝ
ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትቅደም፣ ኢትዮጵያም ሁል ጊዜ ወደፊት ትሁን፣ ጠላቶቿ ይፈሩ።